እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዝምታ እጅግ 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 ያስገርመኛል። በአራት ምክንያቶች ነው። አንደኛ በቤተ ክርስቲያን ማንነት ምክንያት ቤተ ክርስቲያን እንኳን በዚህ ልክ ግፍ ተፈጽሞ ማንም በሰው ልጅ ላይ ለእንስሳት፣ ለተክሎች፣ ለእጽዋት ሁሉ የምትጸልይ ቤተ ክርስቲያን ይህን ያህል ግፍ ሲፈጸም በቤተ ክርስቲያን ማንነት ምክንያት ዝም ልትል የሚቻልበት ሁኔታ መኖሩ እጅግ ያስገርመኛል። እጅግ እጅግ ሁለተኛ ኢትዮጵያ አሁን ባለችበት ሁኔታ ምክንያት ቤተ ክርስቲያን አሁን ያሳየችውን አይነት ዳተኝነት፣ አሁን ያሳየችውን አይነት መለገም ማሳየቷ ቤተ ክርስቲያን እንዲያደረገች በሌሎች ላይ ታዲያ እንዴት መፍረድ ይቻላል የሚል ጥያቄ ነው የሚፈጥረው፣ እኔ ጋር የፈጠረው። ሶስተኛ በቤተ ክርስቲያን ይህንን በማንም ሰው ላይ እንዲሆን መፍቀድ የሌለባት ቢሆንም አሁን ይህን ስታደርግ ይህንን ዝምታ ደግሞ ዝም እያለች አለች በራሷ ምዕመናን ላይ መሆኑ ደግሞ የበለጠ ነገሩን አስገራሚ ያደርገዋል። 97-98% የሚሆነው የትግራይ ሕዝብ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ በሆነበት ሁኔታ የራሷ ምዕመናን እንዲህ እየተጨፈጨፉ ቤተክርስቲያናቷ፣ ንብረቶቿ እንዲህ እየወደሙ በከባድ መሳሪያ እየተመቱ እነዚህ ሁሉ ሚሊዮኖች ለኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ መግለጫ አለመብቃታቸው ያሳዝናል። ስለዚህ አንድ ከቤተክርስቲያን ማንነት አኳያ፣ ሁለት አገሪቱ ካለችበት ሁኔታ አኳያ፣ ሶስት ይሄ ግፍ የሚፈጸምባቸው የራሷው ምዕመናን ከመሆናቸው አኳያ፣ አራተኛ ልጨምር፣ ይህንን የራሷን ምዕመን የተወቹ ቤተክርስቲያኗ ኃላፊነቷን የጣለችውና አገሪቱ አሁን ባለችበት ሁኔታ እንዳለች እንድትሆን የተወቻት ቤተክርስቲያን ለማ ስትል ነው የሚለውን ደግሞ ማሰብ የበለጠ ያማል። ይህንን ያደረገችለት ብልጽግና ቤተክርስቲያናት እንደ ችቦ የሚለኩስ የኢትዮጵያ ኦርቶዶክስ ቤተክርስቲያን የድህነት ምንጭ ናት ብሎ ለሚያምን ለዚህ ቡድን የራሷን ምዕመናን አሳልፎ መሸጧ፣ የራሷን ቤተክርስቲያናት ለእሳት መዳረጓ፣ የራሷን ምዕመናን ለረሃብ ለግፍና ለከፋ ለአንበጣ ሰራዊት ተሳተላልፎ እንዲሰጥ ዝም ብላ ማየቷ እጅግ ይገርመኛል። የኢትዮጵያ ኦርቶዶክስ ቤተክርስቲያን በትግራይ ሕዝብ ላይ ያደረገችው የቫቲካኑ እና በአጠቃላይ በጣሊያን የነበሩ የካቶሊክ ቄሶች የጣሊያን ሰራዊት ባርከው ሂድ ውረር ብለው ከላኩት የከፋ ነው። እንግዲህ በአሁኑ ወቅት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ይሄ መግለጫ እንዳይወጣ ለትግራይ ህዝብ እንዳይጮህ ያደረጉት ሰዎች ለክርስቶስ ካላቸው ፍቅር ይልቅ ለትግራይ ህዝብ ያላቸው ጥላቻ ይበልጣል ማለት ነው። ለክርስቶስ ፍቅር ካላቸው ሲጀመር ለኢትዮጵያ ካላቸው ፍቅር ይልቅ ለትግራይ ህዝብ ያላቸው ጥላቻ ይበልጣል ማለት ነው። እና እስቲ አስቡት ቤተ ክርስቲያን እንደ ቤተ ክርስቲያንነቷ ከፍትህና ከተገፉ ጎን ልትቆም ሲገባት እየቆመች አይደለም። አንድ ሁለተኛ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ናትና የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በመሆኗ ምክንያት የኢትዮጵያን ህልውና የሚፈትን በጣም አደገኛ የሆነ ረሃብ፣ ጭፍጨፋ፣ ሰብአዊ ቀውስ በሚፈጠርበት ጊዜ ዝም አለች። ስለዚህ መጀመሪያ ከቤተ ክርስቲያንነቷ ወደቀች፣ ሁለተኛ ከኢትዮጵያ ቤተክርስቲያንነቷ ወደቀች፣ ሶስተኛ ደግሞ የገዛ ምዕመናኗ እንደዚህ በ97% የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን በሆኑበት ይህ ጭፍጨፋ ሲከናወን ዝም ማለቷ ከእረኝነቷ ወደቀች። አራተኛ ይሄን የምታደርግለት ዝም የምትልለት ወንጀሉን የምትሸፍንለት ብልጽግና የተባለ የብልግና ቡድን ቤተ ክርስቲያንን እንዳልኩት እንደ ችቦ የሚለኩስ ቤተ ክርስቲያን ሲቃጠልና ምዕመናን ሲገደሉ እኔ ያልገደልኩም እኔ ያላቃጠልኩምና ካሳ አልከፍልም ይቅርታም አልጠይቅም የሚል የኢትዮጵያ ቤተ ክርስቲያን ለሚደርስባት ግፍ ተቃውሞን ልትገልጽ ስትወጣ አስፈራርቶ መሆነ ተደራድሮ ሰልፍ የሚበትን ከዛ በኋላ ግን ዞር ብሎ የማይናገር ቅዱስ ሲኖዶስን የሚደፍርና የሚያራክስ አይነት የኢትዮጵያ ቤተ ክርስቲያንን የኢትዮጵያ ችግር አድርጎ የሚመለከት ቤተ ክርስቲያኗን፣ ምልክቶቿን፣ አስተሳሰቧን፣ መኖሯን ለሚጠየፍ ቡድን ይህን ስታደርግ ደግሞ ከህልውና ወደቀች ነው። በቤተ ክርስቲያኗ ማንነት ምክንያት ከፍትህ ጎን እንድትቆም ይጠበቅ ነበር። በኢትዮጵያ ቤተ ክርስቲያንነቷ ምክንያት አገሪቱ ያለችበትን ሁኔታ በማየት ከፖለቲካ ከምኑ ሁሉ በላይ ሰፍታ
ገዝፋ ተልቃ አይበቃ ምንም በዚህ ሁኔታ የኔ ያህል ጉዞ ተጉዘናል አሁን ወደ ሽግግር ወደ መነጋገር ወደ እርቅ መንገድ እንምጣ ብላ በሚሊዮኖች የተቆጠሩ ምዕመናኗን አደራጅተና አንቀሳቅሳ መንግስትም ሆነ ሌሎች በየፊናቸው ጦር ሰብቀው ሆነ ጦር አደራጅተው የሚንቀሳቀሱ ቡድኖች በማይቋቋሙት መልኩ ማህበረሰቡን ማንቀሳቀስ ትችል ነበር አላደረገችውም ያንን እንዲያውም ከመከላከያ ጎን ቆማለሁ አለችና ማናቸውም ከቤተክርስቲያን ያንን ስታደርግ እንደ ይሄ ሰላም ለማስጠበቅ ያልተቋቋመ ኦርዌልን የሆነ የሰላም ሚኒስትር ነው የሆነችው ወይም የጠቅላይ ሚኒስትር ጽፈት ቤት ነው ያደረገችው ራስዋን ቤተክርስቲያን ከዚህ እንድትበልጥ ከዚህ እንድትልቅ ይጣበቃል ብዬ አምናለሁ ኖ የቤተክርስቲያን ሚና ያ አይደለም አልነበረም የቤተክርስቲያን ሚና እንዲሆን የሚጣበቀው ካለው ሁኔታ በላይ ሆና አገሩ ለሀገሩ ጥላ እንድትሆን ነበር የፖለቲካ መዋቅሩ ሲበጣጥስ ማህበራዊ መዋቅሩ ሲፈራረስ እርሷ አስተሳሳሪ ክር ሆና እንድትቀጥል ነበር ያ መሆኑ ይቀርቶ አሁን ጭራሽ ጦርነቱ ከመካሄዱ በፊት የተማከሩ እና ነገሩ እንዲቀጥል የተስማሙ ጳጳሳት ስለመኖራቸው ሰማል እንዲህም አርጎ ቅስና እንዲህም አርጎ ጳጳስና የለም ስለዚህ ቤተክርስቲያን በመሆኗ ምክንያት ማረግ የሚጠበቅባትን አላደረገችም የኢትዮጵያ ቤተክርስቲያን በመሆኗ ምክንያት ማረግ የሚጠበቅባትን አላደረገችም የገዛ ምእመናኗ ሲጨፈጨፉ ለምእመናኗ የመቆም ኃላፊነቷን አልተወጣችም and ይሄንን ያደረገችለት ቡድን ደግሞ ጣላት አድርጎ የሚመለከታት ጊዜ ሲመቸው ጊዜ ሲደላው ከኔጋ ነው ሁኔታ ኃይል ከኔጋ ነው ብሎ ሲያስብ እንደገና ጀርባው ላይ ጉብ ብሎ ደሞን ለመምጣት የሚሻ እና ያደረገ ቤተክነት አዋቅሮ ምን ብሎ ዘውግ ላይ ተመስርቶ ሌላ ቤተክነት እንዲቋቋም ከኋላ አስፈላጊውን ያደረገ የሚዲያ ሽፋን ሲሰጥ የነበረ በሲኖዶስ ስብሰባው ስከብቶ ሳይቀር ሁለቱን እኩል አድርጎ የተመለከተ ፍላጎቱን ምኞቱን በግልጽ ያሳየ ለዚህ ቡድን ተብሎ የትግራይ ህዝብ ይካደር ለዚህ ቡድን ተብሎ የትግራይ ህዝብ መካዱ በጣም ያሳዝነኛል እና የኢትዮጵያ ቤተክርስቲያን በኔ ግምት በእነዚህ አራት ምክንያቶች ወድቃለች ነው የምለው በዚህ ከዚህ ኃላፊነቷ ወድቃለች በዚህ ሰዓት በትግራይ ህዝብ ላይ የሚፈጸምን ግፍ በተመለከተ ዝም ማለት የነገን የኢትዮጵያ ተስፋ ቅርጥፍ አድርጎ መብላት ነው ዘር እንደ መብላት ያለ ወይ ያጣ የነጣ ገብሬ ወይም የደህየ ገብሬ ተግባር ነው አይደለም ዘር መብላት ተስፋ በመቁረጥ ህይወትን ለማሰንበት የሚደረግ ነው በትግራይ ህዝብ ላይ የሚፈጸምን ጭፍጨፋ በተመለከተ አሁን አለመናገር የኢትዮጵያዊነትን ዘር በልቶ ሙልጭ የመቅረት ያህል ነገ ሳይውል ሳያድር አደገኛ ውጤት ያለው ተግባር ነው ይህንን ማሳሰብ ወዳለሁ የምናገረውን ከዚህ በኢትዮጵያዊነት ከሚሰጠኝ የእሴት ማማ ላይ በመሆን ፍትህ እና በፍትህ ማመን ለተገፉ መቆም ከሚሰጠኝ የትክክለኝነት ማማ ላይ በመሆን ይህንን ስናገር ምንም የሚሸማቀቅበት ነገር የለም ማንም ከፍትህ ጋር ጎን ስለቆመ ከእውነት ጋር ስለቆመ ከግፉ አንጋ ስለቆመ የሚሸማቀቅ ሊኖር አይገባም አይችልም